ሰላም ለእናንተ ይሁን የዩቲዩብ ቻናል ቤተሰቦች ሁላችሁም በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ይመስገን ሰላም ነኝ። ዛሬ የማሳያችሁ የሳውዲ ሩዝ በስጋ ወይም ካብሳ ነው። ወደ አሰራሩ ከመግባት በፊት ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ኮሜንት፣ ሼር የደወል ምልክቷን በመጫን ቤተሰብ ይሁኑ። ጥያቄ ካላችሁ በኮሜንት አስፍሩልኝ እመልሳለሁ። ለነባሮቼ እንኳን ደህና መጣችሁ ላለሁ እና ቀጥታ አሁን ወደ አሰራሩ እንገባለን ማለት ነው። በቅደም ተከተል አሳያችኋለሁ ሁሉንም። እዚህ ጋር የሚያስፈልገኝ ነገር ሁሉ እንደርድሬያለሁ ማለት ነው። በደንብ የታጠበ የበግ ስጋ፣ ሽንኩርት፣ የፈረንጅ ቃሪያ፣ ነጭ ሽንኩርት ያስፈልገናል። ሁለት ቲማቲም፣ ለሩዝ የምንጠቀመው ቅጠሉ፣ ቀረፋ፣ ክሙን፣ ጊርፋና ሚስማር፣ ሊሞን አስወድ፣ ቁንድ በርበሬ፣ የድንብላል ቅመም፣ ሁሉም የተደባለቀ ቅመም፣ ጨው፣ እዚህ ደግሞ ዘይት ያስፈልገናል ማለት ነው ለመቁላያ። ከትፌ እንገናኛለን። ያው ከትፌ መጥቻለሁኝ። ወደ አሰራሩ ነው ማለት ነው ቀጥታ የምገባው። ወደ አሰራሩ እንገባለን። በቅድሚያ የሚበቃኝን ያክል ዘይት ጨምርበታለሁ። አንድ ራስ ሽንኩርት ነው ማለት ነው የከተፍኩት። ቅድም እንዳያችሁት ያው ታዩታላችሁ ብዬ ነው ብዙ መጠኑ ነው የማልገልጸው። ጥያቄ ካላችሁ ጠይቁኝ፣ ችግር የለውም ጻፉልኝ፣ እመልሳለሁ። በኮሜንትም ቢሆን እመልሳለሁ። አንድ ማንኪያ የተፈጨ ወይም ደቀቅ ተደርጎ የተከተፈ ነጭ ሽንኩርት ጨምሬበታለሁ። ከዛ በመቀጠል ቲማቲምንና የፈረንጅ ቃሪያ ጨምሬበታለሁ። የሚያቃጥል ስለማይወዱ ነው የፈረንጅ ቃሪያ ያረኩበት እና ይህን ያው አቁላልቶ መስራት ስለምወድ ነው። የተቁላላ ሁሉም ነገር በጣም ይጣፍጣል ማለት ነው። ቅድም ያሳየኋችሁን አሁን እየጨመርኩ ነው። ሁሉን ጨምራለሁ። ጨው፣ እርድ፣ የድንብላል ቅመም፣ ሁሉን ነገር ጨምሬያለሁ ማለት ነው። ቅድም ስላሳየኋችሁ ነው። አሁን ስጋውን ቀጥታ አስገባለሁኝ። እሳቱን ቀነስ አድርጌ ነው እያቁላለሁ ያለሁት ለማቁላለት እንዲያመች ማለት ነው፣ ውሃ እስከምጨምርበት። በነገራችን ላይ የምሰራው ብረት ድስት በሰላሳ ደቂቃ ውስጥ የሚያደርስ ብረት ድስት ነው። እንዲህ ካቁላለን በኋላ የፈላ ውሃ ጨምረንበት በዚህ ብረት ድስት ስጋ ለማብሰል ጠንካራ ከሆነ 20 ደቂቃ፣ ጠንካራ ያልሆነ ከሆነ ስጋው 15 ደቂቃ፣ ዶሮ ደግሞ እንዲሁ 10 ደቂቃ ብቻ ነው ማለት ነው የሚፈጀው እና አሁን ይሄንን በ20 ደቂቃ ነው ማበስለው ትንሽ ጠንካራ ያልሆነ ስለሆነ ስጋው እና አሁን የፈላ ውሃ ጨምሬበታለሁኝ። በደንብ አድርጌ እከርነዋለሁ ማለት ነው። በደንብ አድርጌ አየር እንዳይገባበት አድርጌ ነው የምከርነው። እንደምታዩት እያጠበቅኩት ነው ያለሁት። አየሩ ከወጣ ብዙም ስለማይበስል በደቂቃ እንዲበስልልን ማለት ነው። አሁን ከ20 ደቂቃ በኋላ ነው ማለት ነው። መጀመሪያ ላይ ይህች የምትሽከረከረዋን ነገር እሳቱን ካጠፋን በኋላ ነው መክፈት ያለብን ወደ ላይ። ከዛ እንፋሎቱ ካለቀ በኋላ ነው እንደዛ ማድረግ ያለብን። አሁን የታጠበ ሩዝ እዚህ አቅርቤያለሁኝ። ሩዝ የሚበቃኝን ለቤተሰብ የሚበቃችሁን ነው፣ ስጋውንም እንደዛ የሚበቃችሁን ነው ማድረግ ያለባችሁ። እኔ ይሄን ያህል ነው አልልም፣ ሁለትም ሶስትም ሰው ይኖራል። እኔ 3 ኩባያ ነው ያደረኩት። በእርግጥ ለቤተሰቦች የሚበቃኝን ነው ማለት ነው ያደረኩበት። አዎ፣ በዚህ መልኩ እየበሰለ ነው ሩዝ። በዚህ መልኩ ደርሰዋል። ቁሌቱንም ከላይ ማጣፈጫ አድርጌበታለሁ ሽንኩርት ምናምን ሰርቼ።